ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድ ሳራ ዩቲዩብ ቻናል ተከታታዮች ሁላችሁም በያላችሁበት ሰላማችሁ ብዝት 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 ይበል። እንዴት ናችሁ? እንዲሁም ላይክ፣ ሼር፣ ሰብስክራይብ ለምታደርጉ ሁሉ ከልብ ከልብ አመሰግናለሁ። ቻናሌን አሁንም ሰብስክራይብ በማድረግ ቤተሰብነታችሁን አጋርነታችሁን አሳዩ። ሁላችሁም ማለት ነው ለእናንተ ጠቃሚ ነው ያልኩትን ጠቃሚ ጠቃሚ መረጃዎችን ወደ እናንተ አቀርብላችኋለሁ ማለት ነው። በርቺ አይዞች ለምትሉ ሁሉ ከልብ አመሰግናለሁ። ሁላችሁንም መጥፎ ኮመንትም ለምትሰጡኝም አመሰግናለሁ። ምን ማለት አይደለም፣ ሰው የመሰለውን ኮመንት መስጠት ስላለበት ሁላችሁንም ከልብ አመሰግናችኋለሁ ማለት ነው። እንግዲህ ዛሬ እስኪ ስለ አንድ ነገር ይዤላችሁ መጥቻለሁ። ይህ ነገር ጥሩ ነው አይደለም፣ ኮመንት ላይ እስኪ አስቀምጡልኝ ማለት ነው። እንግዲህ ዛሬ ምንድን ነው ይቅርታ፣ ስለ ይቅርታ እንነጋገር። ይቅርታ ማለት ጥሩ ነው ወይስ አይደለም? ብዙዎች ይቅርታ ጥሩ እንደሆነ ይናገራሉ፣ ግን ይቅርታ የምናደርግለት ሰው ትክክለኛ ነው አይደለም የሚለውን ግን ብዙ ጊዜ አናይም። ግን ይቅርታ ማለታችንን ብቻ ነው የምናስበው። እና አንዳንዶች ምን ይላሉ፣ ለዚህ ህዝብ ይቅርታ አያስፈልገውም ብለውም የሚሉ አሉ። አንዳንዶች ደግሞ ራስን ነው እንጂ ይቅርታ ማለት ለሰው ልጆች ይቅርታ ማድረግ ብዙም አስፈላጊ አይደለም ይላሉ። ግን አለ ሁሉ ሀል ይህም ሆነ ያም ይቅርታ እንደ አንድ እንደኔ ጥሩ ነው። ጥሩም ያልሆነበት ቦታም አለ፣ ጥሩ የሆነበትም ቦታ አለ። ግን ይቅር መባባል ጥሩ ነገር ነው። በሁሉም ነገር ላይ ይቅር እንባባል። በዚህ አጋጣሚ ግን እንደ አንድ ሀሳብ ያነሳሁላችሁ ለምንድን ነው አንዳንድ ሰዎች የፍቅር አጋራቸውን እንዲሁም ደግሞ የትዳር አጋራቸውን ይቅርታ ይላሉ። እና ይቅርታ በሚደራረጉበት ጊዜ ግን ምንድነው ሰውየው ወይም ሴትየዋ እንበል፣ በተለይ ወንዶች በጣም ሴቶችን የመሳደብ የመዝለፍ እንዲሁም ደግሞ ከልክ በላይ እናት፣ አባት፣ ቤተሰብ ከዛም አልፎ ሌሎችንም የሚሳደቡ ወንዶች አሉ ማለት ነው። እና እነዛ ሰዎች ይቅርታ እንዴት ይደረግላቸዋል የሚለው ነው ዛሬ የምንነጋገረው ማለት ነው። የእውነት ነው የምላችሁ የትዳር አጋሬ ቢሆንም እኔ ቤተሰቦችን እንዲሁም እኔን አልፎ ቤተሰቦችን አባቴን የማሰድብ ከሆነ እንዲህ አይነትን ወንድ እንዴት ይቅርታ እንበለው? እስኪ ሀሳባችሁን ኮመንት ላይ አስቀምጡልኝ ማለት ነው። ምክንያቱም ሌላ ተጨማሪ ቪዲዮ እንሰራበታለን እና እንዴት ነው ይቅርታ የምናደርገው? ምክንያቱም እየሰደበን ነው በጣም ከልክ በላይ ከኛ አልፎ ቤተሰቦቻችን ወንድሞቻችንም ብዙ ነገር የሚሳደቡ በጣም ባለጌ ወንዶች አሉ። በጣም በቃ ከሴት እንዳልተወለዱ አድርገው የሚቆጥሩ በጣም ባለጌ ወንዶች በጣም ብዙ ናቸው፣ በተለይ በስደት ሀገር ማለት ነው። እና እኒህ ወንዶች እንዴት ነው የሚታዩት? እንዴት ነው ይቅርታ የሚባሉት? ምክንያቱም ዛሬ ይሳደባል፣ ነገም ይቅርታ፣ ከነገ ወዳም እንደዛ ይቅርታ። እና እንደዚህ የምትሰደቡ ሴቶች እንዴት ነው ይቅርታ ጥሩ ነው ወይስ አይደለም? ምክንያቱም እንዴት ነው ይቅርታ ብላችሁ ህይወት የምትጀምሩት? ሁለተኛ ህይወት የምትጀምሩት እንዴት ነው ማለት በጣም ይከብዳል ይህ ነገር ማለት ነው። እና ይህንን ላቀርብላችሁ የፈለኩት ለምንድን ነው አንዲት ጓደኛዬ በዋትሳፕ መጥታ ብዙ ነገር ካወራች በኋላ እስኪ ወደ ዩቱብ ልቀቂውና ምን አይነት ኮመንት ይሰጡሻል ብላ በዋትሳፕ ልካሌ ነው ማለት ነው። እና በጣም ይሰርባታል፣ በጣም ከፍ ዝቅ ያደርጋታል፣ ከሱ አልፎ ቤተሰቦቿን የሚነካ አጸያፊ ቃል ይወረውራል ማለት ነው። እና ጥላው ስትሄድ ከዛ ይቅርታ ይላታል። እና በጣም ይከብዳል። እንደ አንድ ሲጀመር የሚሰርብሽ ሰው እንደዚህ ከፍ ዝቅ የሚያደርግሽ ሰው እንደፈለገ በቦክስ የሚሰጥሽ ሰው ይሄ አይወድሽም እንጂ ይወዳል የሚለው ነገር እኔ ጋ አይሰራም። ለምን የሚወድሽ ሰው ክብር ይኖረዋል ማለት ሲጀመር የሚወደን ወንድ ለእኛ ክብር አለው፣ ለእኛ ቦታ አለው፣ እንዲሁም ደግሞ ለእኛ የምንፈልገውን ሁሉ ማድረግ ይወዳል፣ ይፈልጋል። የማይፈልጋት ሴት ከሆነች ግን አሁንም ይሳደባል፣ የሚፈልገውን ያደርጋል። ሲፈልግ ከኛ ራሱ አልፎ ቤተሰቦቻችንን የምናሰድብ ሴቶች አለን። እና ይህ ነገር እንዴት ታዩታላችሁ? ማለት ቢወዳት እንዴት ይሰርባታል? የሚወደን ወንድ በጣም ብዙ ነገር ሊያደርግልን ይገባል እንጂ ሊሰርበን፣ ሊያንቋሽሸን እንዲሁም ደግሞ ጓደኞቻችን ፊት፣ ቤተሰቦቻችን ፊት፣ ልጆቻችን ፊት አጸያፊ ቃላት ሊናገረን፣ ሊያሸማቅቀን አይገባም። ይህ የሚያፈቅረኝ ወንድ እኔ እንደዛ አያደርግም፣ ወይም እኔ ባሌ እንደዛ አያደርገኝም፣ ከወደደኝ ማለት ነው። ከወደደኝ እንደዛ አያደርገኝም። ግን የማይፈልገኝ የሆነ ያልተመቸሁት ነገር ካለ የማይፈልገኝ ከሆነ በንግግር ራሱ መፍታት አይፈልግም። ምንድን ነው የሚያደርገው? በቃ ሰው ፊት አለ አይደለ? የሆነ አንዳንድ ወንዶች በጣም
ከልክ በላይ ራሳቸውን የሚያካብዱ ወንዶች አሉ። ጓደኛ ፊት፣ ሰው ፊት ሴቶችን የሚሰድቡ የሚያዋርዱ፣ እንዲሁም ደግሞ አወቅን መስሏቸው በጣም ዝቅጥ ያሉ ወንዶች አሉ። እንደዚህ አይነት ወንዶች እንዴት ነው ይቅርታ የሚባሉት ማለት ነው? እኔ እንደ አይነት ወንዶች ይቅርታ ቢባሉ ዋጋ የለውም ነው የምለው። ምክንያቱም ራሳቸውን በጣም ግዙፍ ያደርጋሉ እውነት ለመናገር እና ራሳቸውን ግዙፍ የሚያደርጉ ወንዶች ዛሬም ይቅርታ ቢባሉ ነገም ያው ነው። ለምን ዛሬ ላይ ሰደበሽ አዋረደሽ እስከ ቤተሰቦችሽ አሰድበሽ ይቅርታ ሲልሽ ነገ መጥተሽ ከተመለሽ አሁንም የበለጠ ሌላ ጥፋት ውስጥ እየገባሽ ነው እህቴ ማለት ነው። እና የሚሰርብሽ፣ የሚያዋርድሽ፣ ከፍ ዝቅ የሚያደርግሽ፣ በጓደኞችሽ ፊት የሚያሸማቀቅሽ፣ ያንቺን ሀሳብ የማይቀበል የጓደኞችሽን ሀሳብ ሸር የሚያደርግልሽ እያመጣ ሸር የሚያደርግልሽ ከሆነ ጓደኛሽ እንዲናት እንዲናት የሚልሽ ከሆነ ይህ ወንድ አይፈልግሽም፣ ከአንቺ የሆነ ጥቅም ፈልጎ ነው ማለት ነው። ስለዚህ ይቅርታ ማለት የለብሽም ማለት ነው። ምንድነው ማድረግ ያለብሽ? በዛው ጥርግ ማለት አለበት። ምክንያቱም የሚፈልግሽ የሚያፈቅርሽ እንዲሁም ደግሞ ለአንቺ ክብር ያለው ወንድ እንደዚህ አያደርግም አበደን። አፉን ራሱ አንቺ ላይ አይከፍትም ማለት ነው። አፉን የሚከፍተው ምንድን ነው? አንድ ሰው እኮ የማይፈልገው ሰው ላይ የሆነ ተስፋ እንዲቆርጥ የሚያደርጉት ነገር ነው መሳደብ፣ ወይም ሲናደዱ የሚያደርጉት ነው አይደለ? በጣም እና ሰው በሚስቱ ላይ አይናደድም። የሆነ ነገር ካለ የሚፈልግ ሰው በሀሳብ ሊስማማ ይችላል። በሀሳብ ካልተስማማ አሁንም ሌላ ሀሳብ አምጥቶ የሚስማሙበትን ሀሳብ ይፈልጋል እንጂ ባገኘው ቦታ አፉን እየከፈተ አንቺንም አያሳቅሽም ማለት ነው። እና እንደዚያ አፋቸውን የሚከፍቱ ወንዶች በተለይ ስርዓት ቢይዙ ደስ ይለኛል። በዚህ አጋጣሚ ይህን ቪዲዮ የሚሰሙ ሁሉ ሁሉም እያልኩ አይደለም፣ በጣም ባለጌ ወንዶች አሉ፣ በተለይ በስደት ሀገር ማለት ነው። እና በተለይ እኔ በምኖርበት ሀገር ሳውዲ አረቢያ ውስጥ በጣም ብዙ ወንዶች ማለት እችላለሁ አፋቸው ማለት ነው የእውነት በጣም አፋቸው ተባልዲ የሰፋ ወንዶች አሉ። ሴታ ሴት የሆኑ ወንዶች አሉ። የሴቶችን ገንዘብ ሽንት ቤት አጥበው የሚበሉ ወንዶች አሉ። የሰውን ሀቅ እየሰበሰቡ የራሳቸውን መንገድ የሚያቀኑ ወንዶች አሉ። እኒህ ወንዶች ናቸው የፈለጉትን እየተናገሩ የፈለጉትን ይቅርታ የሚሉት። እና እህቴ ይቅርታ አትቀበይ ነው የምለው። ምክንያቱም ይቅርታ መቀበል ያለብሽ ከአፉ ጀምሮ ቁጥብ የሆነ ወንድ ብቻ ነው እንጂ እንዲህ እንደ ባልዲ አፉ የተከፈተ ወንድ ምን ይሰራልሻል? ምክንያቱም ዛሬ አዋርዶሽ፣ ሰርቦሽ፣ ዝቅ አርጎሽ፣ በሰው ፊት አሳፍሮሽ ነገ ትዳርሽ ቀጥ ብሎ ይሄዳል ማለት ይሄ ምንም የማይሆን ነገር ነው። ምክንያቱም የሚሆን ነገር ስለሚያስታውቅ ማለት ነው። እና እስኪ ሀሳብ አስተያየታችሁን ኮመንት ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ሳራ ነኝ። ላይክ፣ ሼር፣ ሰብስክራይብ በማድረግ ሳራ ዩቱብ ቻናል አበረታቱ። መልካም ቀን።